ተመልካቾቻችን ከፕራይም ሚዲያ ያለተን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ኢየሩሳሌም ቶሉሳ ነኝ። አብራችሁን ቆዩ። የለማፈር መሸርሸርን ማስቀረት አንዱ ያረንጓዴ ግብ አሻራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ እንዳሰፈሩት የደን ምንጣሮና ያየር ንብረት ለውጥ ከሌሎች መንስኤዎች ጋር ተዳምረው በየአመቱ በአገራችን የለማፈር መሸርሸርን እየመጡ ሲሆን ይህንን ለማስቀረት ያረንጓዴ አሻራ አንዱ ግብ ነው ብለዋል። አያይዞም አለማቀፉ ማህበረሰብ በረሃማነትና ድርቅን ለመቀነስ በሚጥሩበት በዚህ ወቅት ሁላችንም በኢትዮጵያ በሚደረገው ያረንጓዴ አሻራ እንቅስቃሴ ላይ እንሳተፍ ሲሉ ጥሪያቸውን አቅርበዋል። 5 ሚሊዮን ችግኞች እንዲተከሉበት እቅድ ተያዘለት የዘንድሮ ያረንጓዴ አሻራ መርሃ ግብር በመከናወን ላይ መሆኑ ይታወቃል። የሱዳን ሉዓላዊ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሐምዳል ደጋሎ አዲስ አበባ ገቡ። ለስራ ጉብኝት የመጡት ተቀዳሚ ምክትል ፕሬዝዳንቱ አዲስ አበባ ሲገቡ ምክትል ጠቅላይ ሚኒስትር ደመቀ መኮንን አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱ ላይ የኢፌድሪ ጠቅላይ ኤታማዦር ሹም አደም መሐመድና የውጭ ጉዳይ ሚኒስትር ገዱ አንደርጋቸው የተገኙ ሲሆን ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሐምዳን ደጋሎ በቆይታቸው በሁለቱ ሀገራት ግንኙነት ላይ በሰፊው እንደሚመክሩ ይጠበቃል ሲል ኢዜአ ዘግቧል። የተከናወነ ባለው የዳሴ ግድብ ግንባታ ድርድር ላይ ግብጽ ድርድሩ እንዲቋረጥ የሚገፋፉ ግትር አቋም ይዛ መምጣቷን የውጭ ጉዳይ ሚኒስትር አቶ ገዱ አንደርጋቸው ገለጹ። የውጭ ጉዳይ ሚኒስትሩ በጉዳዩ ላይ ማብራሪያ ሰጥተዋል። እየተደራደርን ያለነው ምንም መስጠት ከማይፈልግ ነገር ግን ሁሉንም ወሰድ ከሚፈልግ ኃይል ጋር ነው ያሉት አቶ ገዱ ይህም ድርድሩን አታካች አድርጎታል ብለዋል። ግብጽ አንድ ግራን ኒውዮርክ አንድ ግራን ደግሞ ድርድሩ ውስጥ አድርጋ ነው የምትደራደረው ያሉት አቶ ገዱ ለረጅም አመት ስትከተለው የነበረውን ኢትዮጵያን የማዳከምና የማጠልሸት ስትራቴጂ አሁንም እየደገመች ነው ያለችው ብለዋል። ግብጽ ካልተስማማን ውሃን አትሞሉትም ብትልም ማንም ኃይል ከግድቡ ግንባታ ስራችን ሊያስቆመን አይችልም ነው ያሉት። አክለውም ገና ድርድሩ ሳይጀመር ድርድሩ ተቋረጠ እያሉ መግለጫ ያወጣሉ ያሉ ሲሆን ኢትዮጵያ ግን ተደራዳሪ አካል በድርድሩ እስከቀጠሉ ድረስ በድርድሩ ትቀጥላለች ብለዋል። የግምሩክ ኮሚሽን አገልግሎቱን በኦንላይን ለመስጠት ማሰቡን ገለጸ። አገልግሎቱን በኦንላይን ለመስጠት በትኩረት እየሰራ መሆኑን ያሳወቀው ኮሚሽኑ አገልግሎቱ በዚህ መልክ የሚጀመረው የኮሮና ወረርሽኝን ለመከላከልና የደንበኞችን ጊዜና ወጪ ለመቆጠብ ሲባል ነው ብለዋል። ይህ የተገለጸው የግምሩክ አገልግሎትን ለማዘመን ከኮሚሽኑ ጋር ሶፍትዌርን በማልማት ስራ የተሰማራው ዌይ ፎይተርን የተሰኘ ድርጅት የኮሮና ወረርሽኝን ለመከላከል እንዲያግዝ ለኮሚሽኑ 550 ሺህ ብር የሚገመትና ለኮሮና መከላከያ የሚውል የቁሳቁስ ድጋፍ ባደረገበት ወቅት ነው። ድርጅቱ ኢትዮጵያን ጨምሮ ለ10 የአፍሪካ ሀገራት ባደረገው በዚህ ድጋፍ 5000 የኦክሲጅን ማምረቻና 26000 የአፍና የአፍንጫ ጭንብሎችን ለኮሚሽኑ የሰጡ ሲሆን የተደረገው ድጋፍም ተጋላጭ ለሆኑ ሰራተኞችና ድጋፍ ለሚያስፈልጋቸው አካላት ለመስጠት እንደታለመ ገልጸዋል። ወደ ውጭ ዜና ስናልፍ የታንዛኒያው ፕሬዝዳንት አጠቃላይ ምርጫ መቃረቡን ተከትሎ የሀገሪቱ ምክር ቤት በተኑ። ፕሬዝዳንት ጆን ማጉልፍሊ በሀገሪቱ ነጻና ገለልተኛ ምርጫ ለማድረግ መዘጋጀታቸውንም ነው የገለጹት። ከፈረንጆቹ 2015 ጀምሮ በስልጣን ላይ የቆዩት ፕሬዝዳንት ማጉልፍሊ በመሰረተ ልማት ግንባታ መልካም ነገርን በሀገሪቱ አስመዝግቧል ቢባልም በሰብአዊ መብት ረገጣ ግን ይወነጀላሉ። የሀገሪቱን አጠቃላይ ምርጫን በመጪው ጥቅምት ወር ለማካሄድ ቀጠሮ የተያዘ ሲሆን የኮሮና ቫይረስን ተከትሎ ግን እስካሁን ምርጫው የሚደረግበት ቁርጥ ቀን አልተወሰነም። ፕሬዝዳንቱ በትላንትናው ዕለት ምክር ቤቱን ሲበትኑ በሰጡት መግለጫ ኮሮና ቫይረስን ሀገሬ ተቆጣጥራለች፣ ትምህርት ቤቶችም ከፈረንጆቹ ሰኔ 29 ጀምሮ ይከፈታሉ ሲል መግለጫ ሰጥተዋል። በታንዛኒያ ምርጫ ሲቃረብ ምክር ቤት መበተን ህገ መንግስታዊ አካሄድ መሆኑ አስታውሶ የዘገበው አልጀዚራ ነው። በተባበሩት መንግስታት ድርጅት እውቅና ያለው የሊቢያ መንግስት የካሊፍ ሀፍታርን ኃይል ከሰሰ። የሊቢያው መንግስት ጂኤንኤ የሀፍታርን ኃይል የከሰሰው በብዙሃን መኖሪያ መንደር አካባቢ የማዕድን ማውጫዎችን በመትከል ብዙሃኑን ለህልፈት ህይወትና መፈናቀል በመዳረጉ ነው ተብሏል። ለ14 ወራት ሲደረግ በነበረው አዳሚ የእርስ በርስ ጦርነት በካሊፍ ሀፍታር የሚመራው እውቅና የለሽ ጦር በርካታ የጦር ወንጀሎችን ፈጽሟል ሲል ክስ ያቀረበው ጂኤንኤ ታጣቂ ኃይሉ የተከለው የማዕድን ማውጫ ለበርካቶች ሞትና መፈናቀል መንስኤ ሆኗል ነው ያለው። በመኖሪያ መንደሩ ከ12 ሰዎች በላይ የሞቱ ሲሆን በርካቶች የተፈናቀሉ ቢሆንም ወደ መንደሩ የተመለሱ ያሉ ነዋሪዎች ደህንነትም አሳሳቢ እንደሆነ ተመልክቷል። ዓለም አቀፍ እውቅና ያለው መንግስትም በመኖሪያ መንደር ውስጥ ማዕድን ማውጫ መትከሉ በዋናነት በመያዝ የካሊፍ ሀፍታር ኃይል ላይ የጦር ወንጀል ክስ መክፈቱ ተሰምቷል። ዘገባው የአልጀዚራ ነው።
ቱርክ በግብራበሮቿ ላይ መታሳየውን ያልተገባ ባህሪ ኔቶ በቸልታ እንደማልፈው ፈረንሳይ ያሳወቀች። አንድ የፈረንሳይ የመከላከያ ሚኒስተር ባለስልጣን ቱርክ በግብራበሮቿ ላይ መታሳየውን ያልተገባ ባህሪ በሚገባ ሊመለከተው ይገባል ሲል ለሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ተናግረዋል። ባለስልጣኑ ይህን ያሉት የኔቶን ተልእኮ በመፈጸም ላይ የሚገኘው የፈረንሳይ መርከብ ላይ የቱርክ ባህር ኃይል ክብር ነክ የሆነ ተግባር ፈጽሟል በማለት ነው። ባለስልጣኑ አክለውም በቃል ኪዳኑ መሃል በርካታ ችግሮችን አልፈናል፣ ሆኖም ግን በኔቶ ውስጥ ቱርክ ችግር አይደለችም ይያልን ማስመሰላችን ግን አስፈላጊ አይደለም፣ ልንፈታው ይገባል ሲሉ አጽንኦት ሰጥተው ተናግረዋል። ዘገባው የሮይተርስ ነው። የአሜሪካ ፍትህ መስሪያ ቤት የፕሬዝዳንት ዶናልድ ትራምፕ የቀድሞ የብሔራዊ ደህንነት አማካሪ ጆን ቦልተን መጻፍ እንዳይታተም የክስ መዝገብ ከፈተ። የክስ መዝገቡ መከፈት ተከትሎ የቀድሞ የብሔራዊ ደህንነት አማካሪያቸው ጆን ቦልተን መጻፍ እንዳይታተም ፕሬዝዳንት ዶናልድ ትራምፕ በትዊተር ገጻቸው በማስጠንቀቂያ መልክ አሳውቀዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀድሞ የሀገር ውስጥ ደህንነት አማካሪያቸው ጆን ቦልተን በነጭ ቤተ መንግስት የነበራቸውን ቆይታ በተመለከተ የጻፉት መጽሐፍ የሀገር ሚስጥር ለአደጋ ያጋልጣል ሲሉ ነው እንዳይታተም ማስጠንቀቂያ የሰጡት። ፕሬዝዳንቱ የሀገርን ጥብቅ ሚስጥር መጽሐፉ የያዘ ነው ያሉ ሲሆን ከታተመና ወደ ህዝቡ ከተሰራጨ ጸሐፊው ጆን ቦልተን ከባድ የሆነ የወንጀል ክስ ይጠብቀዋል ብለዋል። ፕሬዝዳንቱ አክለውም እንደ ፕሬዝዳንት ከማንም ጋር ማድረገው ንግግር እንደ ጥብቅ ሀገራዊ ሚስጥር ነው የሚታየው ማለታቸው ተዘግቧል። እንደ አውሮፓውያን አቆጣጠር በጃንዋሪ ወር ነጩ ቤተ መንግስት መጽሐፍ ጥብቅ ሚስጥር መያዙን አሳውቆ እንደነበር ይታወሳል። ጆን ቦልተን እንደ አውሮፓውያን አቆጣጠር በአፕሪል 2018 የብሔራዊ ደህንነት አማካሪ ሆነው ተሽሞ የነበረ ቢሆንም በሴፕቴምበር 2018 በፍቃዳቸው እንደለቀቁ አሳውቀው ነበር። ይሁንና ትራምፕ ግን ራሳቸው እንዳሰናበታቸው መናገራቸውን አስታውሶ የዘገበው ቢቢሲ ነው። ተመልካቾቻችን ለዕለቱ ያዝንላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብራችሁ ቆየሁት ኢየሩሳሌም ቶሉሳ ነኝ። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።